በኢትዮጵያ ሕዝቦች ላይ የደረሰው አስከፊ ሰብአዊ ቀውስና እየተፈጸመ ያለውን የዘር ማጥፋት ወንጀል በመኮነን በጋራ ድምፅ ማሰማት ይገባል ሲሉ የሕግ ምሁርና የፖለቲካ ተንታኝ ዶክተር ጸጋዬ አራርሳ ተናገሩ። ዶክተር ጸጋዬ የብሔሮች አጋርነትና የወደፊት እድላቸው በኢትዮጵያ በሚለው የመወያያ ሀሳብ ከትግራይ ሚዲያ ሀውስ ጋር በነበራቸው ቆይታ በፋሽስት ቡድንና ግብረ አበሮቹ በኢትዮጵያ ሕዝብ ላይ የተቃጣው አደጋ ሰይፍ የማንሳቱ ጉዳይ የማይቀር በመሆኑ አንድ የሆነ የተባበረ ክንድ ማደራጀት ይገባል ብለዋል። ይሄ ጦርነት ለዘላለም አይሆንም፣ አንድ ቦታ ይቆማል። ምክንያቱም በህዝብ ላይ የተቃጣ ጦርነት ነው። ከህዝብ ማንቁርት ላይ ይህንን የተቃጣ ሰይፍ ማንሳት አለ። ሰይፉ የወታደራዊ ሊሆን ይችላል፣ በድሮን በምን በምን የሚታየው ወይም ደግሞ በረሃብ በኩል እየመጣብን ያለው ሊሆን ይችላል። ይህንን ማስለቀቅ የማይቀር ነገር ነው። ቢኮዝ ተፈጥሮ ነው። ይሄ የታፈነ ሰው ወይ ይሞታል፣ ራዊ ላይ ይገፋል። ይሄ ምንም ያህል በቃ ግልጽ የሆነ ነገር ራሴን በራሴን አስተዳድራለሁ፣ ህዝብ የሰጠኝ ስልጣን በህዝብ ድምፅ ብቻ ነው የማድሰው ላለው አካል የመናገር መብት ከመንጠቅ ጀምሮ እስከ የፌዴራል ስርዓቱ ያጎናጸፈውን መብት ማሳጣት ደረጃ ተሄደዋል። ሌሎች ጥያቄ ያላቸው ራስን በራስን ለመወሰን የሚታገለ ኃይሎች ይበልጥ ያነሳሳል በማለትም በትግራይ ህዝብ ላይ የጄኖሳይድ ወንጀል ተፈጽሞበታል ያሉት ዶክተር ጸጋዬ አራርሳ የሀገሪቱ ህዝቦች በቀጣይ በጋራ ለመሆን ለመወሰን ፋሽስት የአብይ ቡድን ከተወገደ በኋላ የኢትዮጵያ ህዝብ የራሱን እድል በህዝብ ውሳኔ እንዲያረጋግጥ ሲደረግ ነው ብለዋል። ድህረ አብይ ምን ሊሆን ይችላል በሚለው አካሄድ የሬፈረንደም ህግ ተቋም አሰራር እናስቀምጥና ከዛ እዛ ህዝቦቻቸው ጋር ክልል የሆኑት በክልልን ነው፣ ክልል ያልሆኑት ባሉበት አካባቢ በዞናቸው በወረዳቸው ይሄን ጉዳይ እንዴት እንደሚያስኬዱት የራሳቸውን እርምጃዎች መውሰድ እንዲችሉ ዝግጅት እንዲያደርጉ እድል እንሰጣቸዋለን። ያንን ካደረግን መተማመን ቸ ምን ማለት ነው? ይሄ ስለ ጋራው አገር አብረን ለማሰብ ከመጀመራችን በፊት ስለ ራሳቸው ጉዳይ የመወሰን አቅማቸውን ለራሳቸው መመለስ አለብን ማለት ነው። ህዝቦች የራሳቸውን እድል የመወሰንና የመፈጸም አቅም እንዲመልሱ ማስቻል አስፈላጊ ነው ያሉት ዶክተር ጸጋዬ፣ ለዚህም ፋሽስት የአብይ ቡድን ማስወገድና ከተወገደ በኋላም በኢትዮጵያ ራስን በራስን ለመወሰን የሚታገለው ኃይሎች መካከል አጋርነትን ለማጎልበትና አብሮ በሰላም ተማምኖ ለመኖር የሚያስችላቸውን ሁኔታ ለመፍጠር እየተሰራ ነው ብለዋል። ይህንን ፋሽስታዊ ስርዓት ካስወገዱ በኋላ ደግሞ በዋናነትና በቅድሚያ የብሔሮቹ የወል ማንነት የወል የማድረግ አቅም እንዲመለስ እናግዛለን፣ ሀሳቡንም እናቀርባለን። የሚያስፈራ ሀሳብ የለውም። አሁን ባለው ሁኔታ ግን አንድ ጉልበተኛ ቡድን 4 ኪሎ ላይ ቁጭ ብሎ ሀረርጌና አማራ ነው እንጂ የሚቀራረበው የሸዋ ኦሮሞ አንድ አይደለም፣ ወለጋና ጅማ ምንም አንድ የሚያደርጋቸው ነገር የለም ቋንቋ እንጂ የሚል ጠቅላይ ሚኒስትር ነው በቢሮ ያለን ዛሬ። የሃይማኖት ጦርነት ሊያስጀምር የተዘጋጀ ህዝቦችን የብሔር ጥያቄን ለማድበስበስ የሃይማኖት ክፍፍል የሚያመጣ አነጋገር የሚናገር ሰው ወለጋና ጅማ አንድ አይደለም የሚል ሰው ነው ያለ። ይሄ ማለት ቶፕ ዳውን ከላይ ወደታች እናንተ ምን እንደሆናችሁ እኔ ነኝ የምወስነው በዘፈቀደ ማለት ነው፣ እናንተ አይደላችሁ የምትወስኑት እያለ አይመለከታችሁ። ይሄ ትክክል አይደለም። የህዝቦች የራሳቸው እድልና ተስፋ ላይ የመወሰን መብታቸው መመለስ አለበት። ባለፉት 4 ዓመታት በሀገሪቱ የማህበረሰብ ግጭቶች ተባብሶ እንዲቀጣጠሉ የፋሽስት ቡድን ሲቀሰቅስ ነበር ያሉት ዶክተር ጸጋዬ እንደ ውጤቱም ማህበረሰባዊ ጦረኝነት እንዲያይል ምክንያት ሆኗል ሲሉ አብራርተዋል። የጎንዮሽ ማህበረሰባዊ ግጭት የተፈጠረው በአብይ ዘመን ነው። ይህን ማህበረሰባዊ ጦረኝነት በግጥም፣ በስነ ጽሁፍ፣ በስብከት፣ በትንቢት፣ በተለያየ መንገድ፣ በቤተ መንግስት የፖለቲካ ንግግር ይህን ማህበረሰባዊ ጦረኝነት ሲያጀግኑት ነበር። ዛሬ ይህን አይነት የህዝብ ማጥፋት የዘር ማጥፋት ወንጀል እየተፈጸመ ያለው ህዝብን በእሳት በህያው ሰውን በእሳት እያቃጠሉ መግደል የተፈጠረው ከዛ አይነት ማህበረሰባዊ ጦረኝነት ነው። በቅስቀሳ በመንግስት ተጠንስሶ የተፈጠረ ማህበረሰባዊ ጦረኝነት ነው ያለው።